Caravat. Caravat. Caravat Multimedia. ሰላም እንዴት ናችሁ? ወደ ፕሮግራማችን ተከታታዮች ለዛሬ ስለ ሜክሲኮ 6 የምታወቁ እውነቶች ልናካፍላችሁ ዘነላችሁ መጥተናል። በፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ዲዮም ካራቫት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ተጫኑልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። አብራችሁን ቆዩ። ሜክሲኮ 6 አስደናቂ እውነቶች ለማለት አንደኛ የዓለማችን ትልቁ ፒራሚድ የሚገኘው ሜክሲኮ ነው። ብዙዎቻችን ፒራሚድ ሲባል አይምሯችን ስር የሚመጣውት ኢጅፕቶች ወይም ግብጾች ናቸው። ነገር ግን ትልቁ ፒራሚድ የሚገኘው በሜክሲኮ ነው። ይህ አስገራሚ የዓለማችን ትልቁ ፒራሚድ ፒራሚድ ኦፍ ቾሎላ በመባል ይጠራል። 4.5 ሚሊዮን ኪዩቢክ ሜትር ቮሊዩም ሲኖረው 66 ሜትር ቁመት አለው። እንዲሁም ከስር ፒራሚድ ቤዝመንቱ 400 ሜትር ይረዝማል። ይህ ፒራሚድ ኦፍ ቾሎላ የተባለ የዓለማችን ትልቁ ፒራሚድ በተራራዎች መሃል ተደብቆ ያለ ፒራሚድ ነው። ይህንንም ፒራሚድ ሰርተዋል ተብሎ የሚወሰዱት ስፔኖች ናቸው። ሁለተኛ ሜክሲኮ 69 የተለያዩ ቋንቋዎች ይነገራሉ። ይህም ዓለማችን ላይ ከሚገኙ ብዙ ቋንቋ ከሚነገርባቸው ሀገሮች ተርታ ተመድባለች። ሜክሲኮ ከሚነገሩ 69 ቋንቋዎች መካከል 68ቱ አገር በቀል ቋንቋ ሲሆን አንደኛው ስፓኒሽ ነው። እንዲሁም አሜሪካ ኮንቲኔንት እስከሚገኙ ወይንም በአሜሪካ አህጉር እስከሚገኙ ሀገሮች መካከል እንደ ሜክሲኮ ብዙ ቋንቋ የሚነገርበት ሀገር የለም። ሶስተኛ ዓለማችን ላይ ብዙ ሙዚየም ከሚገኙባቸው ከተሞች መካከል የሜክሲኮ ሲቲ ሁለተኛው ነው። ሜክሲኮ ስር ብዙ የተለያዩ ባህሎች እንዲሁም ቋንቋዎች እንዳሉ ብታወቅም ሜክሲኮ ዓለማችን ላይ ከሚገኙ ብዙ ሙዚየም ካለባቸው ከተሞች መካከል ሁለተኛዋ ናት። ይህም ሜክሲኮ ሲቲ የሚባለው ከተማ 170 የሚደርሱ ሙዚየሞች አሉበት። የሚበለጠውም በለንደን ከተማ ነው። ለንደን 200 የሚደርሱ ሙዚየሞች አሏት። አራተኛ ዓለማችን ላይ ከሚገኙ ሀገራት መካከል ብዙ የታክሲ ቁጥር የሚገኝባት ሀገር ሜክሲኮ ናት። 60 ሺህ የሚደርሱ ታክሲዎች በሜክሲኮ ጎዳና ላይ ለህዝቡ በህጋዊ መንገድ ተመዝግበው አገልግሎት ይሰጣሉ። ከነዚህ መካከል ብዙዎቹ ታክሲዎች የሚገኙት በዋና ከተማዋ ነው። ሜክሲኮ ዓለማችን ላይ ከሚገኙ ሀገራት መካከል ታክሲ ርካሽ ሆነባት ሀገር ናት። አምስተኛ ሜክሲኮ ኮካ በብዛት የሚጠቀሙ ዜጎች ያሉባት ሀገር ናት። 163 ሊትር በአመት ውስጥ አንድ ግለሰብ ኮካኮላ ይጠቀማል። ይሁን ከሌላው ዓለም ጋር ስንታዘር ከፍተኛ የሆነ የኮካኮላ ተጠቃሚ ያለበት ሀገር ነው። ይህ ሜክሲኮ ስር የሚስተዋለው የኮካኮላ ሶስ ህዝቡ ላይም የጤና እክል እያደረሰ ይገኛል። በዚህ ምክንያት ሜክሲኮ ስር ከሚኖሩ ህዝቦች አማካኙ ከልክ በላይ ውፍረትና የስኳር ህመም ተጠቂ ናቸው። እነዚህና ሌሎች በሽታዎች የሜክሲኮ ህዝብ ተጋላጭ እንደሆነ ያደረገው የኮካኮላ ሶስ እንዳለ ሆኖ ህዝቡ የአካል ብቃት እንቅስቃሴ ያለመውደዱና የአመጋገብ ስርዓቱ ችግር ስላለበት ነው። የሜክሲኮ ህዝብ ጣፋጭ ምግቦችን ያዘወትራል። ስድስተኛ ሜክሲኮ ከላቲን ሀገራት በተሻለ ለቱሪስት ተመራጭ የሆነች እንዲሁም ለቱሪስቶች ተደራሽ የሆነች ሀገር ናት። በወርልድ ቱሪዝም ኦርጋናይዜሽን ሪፖርት መሰረት ሜክሲኮ ከላቲን ሀገራት በተሻለ ሁኔታ የውጭ ሀገር ጎብኚዎች የሚጎበኟት ሀገር ናት። ይህም ዓለማችን ላይ ከሚገኙ ለቱሪስት ተመራጭ ከሆኑ ቀዳሚ 10 ሀገራት ስም ዝርዝር ስር ሜክሲኮ አለችበት። ሜክሲኮን ለቱሪስቶች ወይም ለጎብኚዎች ተመራጭ የሚያደርጉ ነገሮች መካከል ሜክሲኮ ስር የሚገኙ ባህሎች እንዲሁም ሜክሲኮ ስር የሚገኙ ተፈጥሮዎች ናቸው። በላቲን አሜሪካ መጎብኘት ካለባቸው ቦታዎች መካከል 32ቱ የሚገኙት በሜክሲኮ ነው። ዓለማችን ላይ መጎብኘት ካለባቸው ቦታዎች ደግሞ 6ቱ የሚገኙት በሜክሲኮ ነው። እውቀት እንዳገኛችሁበት ተስፋ እናደርጋለን። ሐሳብ አስተያየት ካላችሁ በድጋሚ ኮሜንት ላይ እንድታስቀምጡ እናስታውሳችኋለን። እንዲሁም ከረባት ማልቲሚዲያን ሰብስክራይብ አድርጉ። ብዙ ጠቃሚ መረጃ ታገኙበታላችሁ። እንዲሁም የደወሉን ምልክት ተጫኑ። ፕሮግራማችንንም ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም ቆዩልኝ።